ሰላም ይኑረን ተስፋ ና የጊዜ ቱ ግብር ተከታታዮች እንደምን ሰነበታችሁ የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን እንግዲህ በቤትነት ወደምንመለከታቸው መረጃዎች የምናልፈው በቀዳሚነት የምንመለከተው እግዚአብሔርን ድንቅ ስራ ለሁላችሁም እንግዲህ ለማጋራት ነው ይህም እንግዲህ በዲያቆን ሄኖካይሌ የመጽሐፍ አበረታሽ መድኃኒት በተሰኘው እግዚአብሔር የሰራው ድንቅ ስራ እንግዲህ ብዙዎች በማህበራዊ ድረገጽ ላይ እያጋሩት ይገኛሉ ምንድን የተፈጠረው ነገር የሚለውን እንመለከታለን በሁለተኛነት ለአርባ ቀናት የጠፉት ህጻናት እንግዲህ በአስፈሪ ጫካ ውስጥ በህይወት ተገኝተዋል የት ነው የሚለውንም እሱንም የምንመለከት ነው የሚሆነው የኢትዮጵያ መንግስት በአለም አቀፍ የተራዶ ድርጅቶች ላይ ተቃውሞን አሰምቷል እንግዲህ እኛም ከትናንት በስቲያ በዜና ሰዓታችን ላይ ባቀረብነው መረጃ እንግዲህ ታስተውሉ ከነበረ የተለያዩ የዓለም አቀፍ የተራዶ ድርጅቶች ለኢትዮጵያ ያደርጉት የነበረውን ድጋፍ ማቋረጣቸውን አሰምተን ነበር በዚህ ዙሪያ ነው እንግዲህ የኢትዮጵያ መንግስት ተቃውሞን ያሰማው በዳሰነች ወረዳ የጻዲቋ ቡነ ዜና ማርቆስ ና የአባ ጊዮርጊስ ዘጋ ስጫ አንድነት ገዳም ሊመሰረት መሆኑ ተሰምቷል እንግዲህ በዚህ ወረዳ የተለያዩ ቅበተ እምነቶች እንግዲህ እየተሰሩ ብዙ ስራዎችም የሃይማኖታዊ ስራዎች እየተሰሩ እንደሆነ ይታወቃል ከዚህም ባሻገር ደግሞ የተለያዩ የአማንያንም እየተጠመቁ በስፋት የሚገኙበት ወረዳ ነው እንግዲህ በዚህ ወረዳ ነው ገዳም ሊመሰረት መሆኑ የተሰማው ይህ እንግዲህ ይበል የሚያሳይ መረጃ ነው ሌሎች እንደዚሁ ተያያዥ መረጃዎችን የምናስደምጣቸውናል አብራችሁን ትቆዩ ዘንድ ግብዣችን ነው ሰናይ ቆይታ ወደ ቀዳሚው መረጃ ነው የምናልፈው እንግዲህ ወጣቸርነት እያሱ እግዚአብሔር በዲያቆን ሄኖካይሌ አበረታች መድኒት የሚለውን መጽሐፍ ተጠቅሞ የሰራውን ድንቅ ስራ ስለመመስከር ነው ይለናል በማህበራዊ ድረገጽ ላይ ባጋራው መረጃ ብዙዎችም እያጋሩት ያለው መረጃ ነው እንግዲህ በዚህ በምትመለከቱት ፎቶ ላይ ካለን አንዱ ወንድማችን ነው ደምስ ብርሃኑ አበበ ይባላል ይለናል እሱ የሚኖርበት ቦታ ታድሶ የተፈጠረበት ቦታ ማለት ይቻላል ነዘማሪ ሰለሞን አቡበከር የነበሩበት ቦታ ስለነበር እግዚአብሔር ይመስገን ወደ እናት ቤተ ክርስቲያን ተመልሷል ይታወቃል ዘማሪ ሰለሞን አቡበከር በእነሱ ፕሮፓጋንዳ እንግዲህ ስብከት ተሸውዶ ከቅድስ ቤተ ክርስቲያን ኮብልሎ ነበረ ይለናል በኋላ ሁለተኛ ዓመት ዩኒቨርሲቲ ላይ አንድ ዲፓርትመንት ስለነበርን ተዋወቅን እርሱም ኦርቶዶክስ እንደነበርና አሁን ግን የፕሮቴስታንት አድሶ እምነት ተከታይ እንደሆነ የወጣበትንም ምክንያት ሰማሁኝ በኋላ ስንተዋወቅ ማውራት ጀመርን አራተኛ ዓመት እንግዲህ ኢንተርንሺፕ ልንወጣ አካባቢ ስለ መላእክት ስለ ቅድስ ድንግል ማርያም አማላጅነት እንደዚሁም ስለ ክርስቶስ አምላክነት አዳኝነት በጥቂት ተወያየን እኔም ብዙም ጠንካራ አንባቢ ስላልነበርኩኝ የዲያቆኔ ካይሌ አበረታሽ መድኒት የሚል መጽሐፍ ሰጠውትና እንዲያነብ ነገርኩት በጥቂትም ቢሆን የነበረበትን አስተሳሰብ ይቀይር ይሆናል የሚል እምነት ነበረኝ ይለናል እንግዲህ ባለታሪካችን በመሀል እንግዲህ ኮሮና መጣ እኛም በፈተና በተለያዩ ነገሮች ተጨናንቀን ስለነበር መጽሐፉን ሳልቀበል ኢንተርንሽፕ ወደ ወጣንበት አካባቢ ተመለስን በኋላም አምስተኛ ዓመት እግዚአብሔር ይመስገን ማህተብ ባአንገቱ አስሮ አየሁት ግን የተመለስ አልመሰለኝም ነበር አንድ ዶርም ስለነበርን ጠየኩት እርሱም እንግዲህ ቸሬ ወደ እናት ቤተ ክርስቲያን ተመለስኩኝ አለኝ ደስ ብሎይም በመገረም እንዴት ተመለስ ብዬ ጠየኩት እሱም ቤት የሆነ እና አገኘሁትና አነበብኩትና ጥያቄ የሆኑብኝም ብቻ ሳይሆን ለወደፊት ልጠይቅ እንኳን ያላሰብኩትን ወደፊት ደግሞ ብጠየቅ እንኳን የምመልስበትን ጭምር ነው የመለሰልኝ ብሎ ነገረኝ እኔም ምን የሚል መጽሐፍ ነው ያነበብከው ብዬ ጠየቅኩት ይለናል በዲያቆኔኑ ካይሌ የተጻፈ አበረታሽ መድኒት የሚል መጽሐፍ እንደሆነ ነገረኝ እጅግ በጣም ደስ አለኝ እኔ ጋር ቢሆን ኖሮ ከቦርሴ ሳለውጣ ይዤ የምመልሰው ነበር እግዚአብሔር ባወቀ ግን ሁሉንም ነገር ለመልካም አደረገ ወንድማችን ዛሬ ሌላውን ማለትም ከእነሱ ጋር ሰውን ተከትሎ የወጡትን ለመመለስ የሚያስተምር የሚመክር ሰሆኗል እናም ብዙ ነፍሳት እንደሚመልስ ደግሞ በሱ እተማመናለሁ ባለህበት ተናፍቃል አለ ወንድሜ ካንተ ብዙ ጠብቅ መምህራችን የምንወድ የምናከብር ዲያቆኔ ነው ካይሌ እግዚአብሔር ባንተ ላይ አድሮ ብዙ የጠፉ ነፍሳትን እየመለሰ ነውና መጻፍን ቀጥለ ወንድማችን ስሙን ያልጠቀስኩት ፈቃዱን ሳልጠይቅ ስለ ጻፍኩት ነው ሲል ነው እንግዲህ በቸርነት እያሱ የማህበራዊ ድረገጽ ላይ የተጋረውን ብዙ ሰዎች ደግሞ እንደዚሁ በማህበራዊ ድረገጹ ላይ እያጋሩት የሚገኙት እንደምታስተውሉት ከዚህ ቀደምም እንደዚሁ በማህበራዊ ድረገጽ ላይ ሰማናቸው በተለያዩ መጽሐፍት እያነበቡ እንደዚሁ ለካ ቅድስ ቤተክርስቲያን እንደዚህ የሰፋ የጠለቀ ትምህርት አላት እንዴ እያሉ እየጠየቁ እንደዚሁ ወደ እናት ቅድስ ቤተክርስቲያን የመጡ ብዙ ኢያማንያን እንዳሉ ይታወሳል እንደውም በቅርብ ጊዜ እንደዚሁ እንደሰማ ነው ህማማት የተሰኘውን መጽሐፍ እንደዚሁ በመኪና ላይ የሚጓዝ አንድ ኦርቶዶክስ እንደዚሁ መጽሐፉን ጥሎ ሳያቅ ይውርድና መጽሐፉን እንደዚሁ ከጎኑ ያለው ኢያማኝ ያነበዋል ከዛ በኋላ እንደዚሁ መጽሐፉን ካነበበ በኋላ ስለ ክርስቶስ ለካ እንደዚህ የጠለቀ ቅድስት ቤተክርስቲያን እውቀት አስተምረዋላት እኔ ግን የተማርኩት እንደዚሁም ደግሞ ስለ ቅድስት ቤተክርስቲያን የሰማሁት ግን አብዝታ ቅዱሳኑን ከክርስቶስ ይልቅ ቅዱሳኑን ከክርስቶስ ይልቅ መቤታችንን እንደዚሁ አግንና የምትሰብክ ነው እንጂ ክርስቶስ የሚሰበክባት አትመስለኝም ነበር ለካ እንደዚሁ ክርስቶስን ትሰብኳለሽ ምክንያቱም በመጽሐፉ ላይ በስፋት እንደውም እንደተመለከት ነው እርሱም እንደዚሁ ሲናገር እንደሰማ ነው 365 ቀን 361 ቀን እንደዚሁ እርስ በርሳችሁ ተሳሳሙ እርስ በእርሳችሁ ተቃቀፉ ይያለሽ ቅድስ ቤተክርስቲያን ስትሰብክ የክርስቶስን ህማሙን በዝምታ እንኳን ለመስበክ ህማማቱ ሲመጣ ለካ ሰላምታን እንደምትከለክል መተቃቀፍን እንደምትከለክል እንደዚሁ አውስቶ ይጠቅስ ይጥቅስ ነበርና ለካ ቅድስ ቤተክርስቲያን በዝምታ ውስጥ ሆነ ክርስቶስን ትሰብካለች በማለት ወደ ቤተ ቤተክርስቲያን የመጣ ኢ አማኝ እንደነበረም እንደዚሁ ይታወሳል ስለዚህ ሌሎችም እንደዚሁ ቤተ ቤተክርስቲያንን ለማወቅ ማንን ነው መጠየቅ ያለብን የሚለውን ከምንጩ ለማወቅ ደግሞ የቅድስ ቤተክርስቲያንን መጻሕፍት ነ ከሌ ምን አለ ሳይሆን መጻሕፍቶቿ ምን የሚለውን በደንብ አድርጎ ማጤን ስለሚያስፈልግ በተለያዩ እምነት ውስጥ ያላችሁ ኢ ሁላችሁም እንግዲህ የቅድስ ቤተ ክርስቲያንን መጽሐፍ እያነበባችሁ ወደ ትክክለኛው ጎዳና እንድትመጡ እኛም ግብዣችን ነው ወደ ሌላኛው መረጃ ስናልፍ ብፁ አቡነ ፊልጶስ ሊቀጳጳስ በዳሰነች ወረዳ የጻዲቁ አቡነ ዜና ማርቆስ ና የአባ ጊዮርጊስ ዘጋ ስጫ አንድነት ገዳምን ለመመስረት መሰረት አስቀመጡ እንግዲህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በደቡብ ኦሞ ሀገረ ስብከት በዳሰነች ወረዳ የጻዲቁ አቡነ ዜና ማርቆስ ና የአባ ጊዮርጊስ ዘጋ ስጫ አንድነት ገዳም ለመመስረት ነው እንግዲህ የመሰረት ድንጋዩ የተቀመጠው ብፁ አቡነ ፊሊጶስ የቅድስ ስላሴ ዩኒቨርሲቲ ፕሬዚዳንት የደቡብ ኦሞ ሀገረ ስብከት ሊቀጳጳስ መሰረቱን ያስቀመጡ ሲሆን ከስነ ስርአቱ ጋርም ተያይዞ በስፍራው ለተገኙት ምእመናን እና ቡራኬ ሰጥተዋል ሲል ነው እንግዲህ ተዋዶ ሚዲያ በማህበራዊ ድረገጹ ላይ ያጋራል ወደ ሌላኛው መረጃ ስንሸጋገር የኢትዮጵያ መንግስት እርዳታ ማቋረጥ ፖለቲካዊ እርምጃ ነው ሲል ነው የተቃወመው የኢትዮጵያ መንግስት በአሜሪካ አለም አቀፍ የልማት ተራዶ ድርጅት ዩስአይድ የተወሰደውን የእርዳታ አቅርቦትን የማቋረጥ ውሳኔም ፖለቲካዊ ነው ሲል ነው እንግዲህ የተቃወመው ዲ በአገሪቱ ለተረጆች የሚያቀርበውን የምግብ እርዳታ ከታለመለት ዓላማ ውጭ ጥቅም ላይ መዋሉን በመግለጽ በኢትዮጵያ ውስጥ የሚያካሄደውን የእርዳታ አቅርቦት ማቋረጡን ከቀናት በፊት አሳውቆ ነበር የኤስአይዲ ብቻ ሲሆን የተባበሩት መንግስታትም እንደዚሁ ማቋረጡን አሳውቋል የኢትዮጵያ መንግስት ኮሚኒኬሽን ጽህፈት ቤት ሚኒስተር የሆኑ ዶክተር ለገሰት ሁሉ በሰጡት መግለጫ እንግዲህ ውሳኔው በመንግስት ተቀባይነት የሌለው መሆኑን በመግለጽ ነው እንግዲህ የተችት ሚኒስትሩ እርምጃው የጀምላ ውሳኔ መሆኑን በመግለጽ በዚህ ሚሊዮኖችን በመግጣት ሁለት ከኤንጂ ሰባይ ገጽተ የለውም ብሎ መንግስታቸው እንደሚያምን አመላክተዋል በተጨማሪ የአሜሪካ ዓለም አቀፍ የማተራዶ ድርጅት ዩኤስአይዲ ጉዳዩን አስመልክቶ በወጣው መግለጫ የኢትዮጵያ መንግስት ተቋማትን መልካም ስም አጉድፏል ሲል ነው ዶክተር ለገሰ የወቀሱት የአሜሪካ መንግስት የእርዳታ ድርጅት ለተረጆች የታለመውን የሰብዊ እርዳታ አቅርቦት ከታለመለት ዓላማ ውጪ በመዋሉ በኩል የፌደራልና የክልሉ መንግስታቱን ተቋማቱን እንዲሁም የመከላከያ ሰራዊቱን ተሳታፊ መሆናቸውን አመልክቶ ነበር የመንግስት ኮሚኒኬሽን ሚኒስትሩ በሰጡት ምላሽ ደግሞ የምግብ እርዳታ አቅርቦት ያለ ጥቅም ላይ መዋሉን በተመለከተ የሚደረገው ምርመራ ሳይጠናቀቅ የስአይዲ ያወጣው መግለጫ የፌዴራል የክልል መንግስታትን እንዲሁም የመከላከያ ሰራዊቱን መልካም ገጽታን የሚያጥለሽ ነው ብለዋል ሚኒስትሩ ጨምረውን ምርመራ በተደረገባቸው ቦታዎች የእርዳታ አቅርቦትና ስርጭቱ በራሱ መዋቅር የሚከናወነው ነው ሳለ ዩኤስአይዲ መንግስትን ብቻ ተጠያቂ ለማድረግ የተጓዘበት ርቀት ፈጽሞ ተቀባይነት የለውም በማለት ነው የተቃወሙት የአሜሪካ መንግስት የእርዳታ ድርጅት ዩኤስአይዲ እዚህ ውሳኔ ላይ ደረሰው ለኢትዮጵያ ህዝብ መቅረብ የነበረበት የምግብ እርዳታ በከፍተኛ መጠንና በተቀናጀ ሁኔታ ከተፈቀደለት አላማ ጥቅም ላይ በመዋሉ መሆኑን ገልጾ እንደነበር እኛም ከትናንት በስቲያ እንደዚሁ በመረጃ ጊዜያችን መናገራችን ይታወሳል የአሜሪካ መንግስት የተራዶ ድርጅት ውሳኔውን ባሳወቀበት ጊዜ የተደረገው አገር አቀፍ ቅኝት ተከትሎ ዩስአይዲ በእርዳታ አቅርቦቱ ላይ ለውጥ እስኪደረግ ድረስ በዚህ ሁኔታ መቀጠል ስለማይቻል አስቸጋሪ ነገር ግን አስፈላጊ ውሳኔ አሳልፈናል ማለቱ ይታወቃል የሰብዊ እርዳታ ምግብ ከታለመለት ዓላማ ውጪ በፌዴራል ና በክልሉ የመንግስት አካላት ተባባሪነት በመላው አገሪቱ ላሉ ለኢትዮጵያ ሰራዊ ክፍሎች ቀርቧል ብሎ የአሜሪካ ውተራዶ ድርጅት እንደሚያምን ሮይተርስ ተመለከትኩ ያለው አንድ ሰነድ ማመላከቱን ዘግቦ ነበር ባለፉት ሁለት ወራት እንግዲህ የተካሄደው ምርመራ በለጋሾች የተገዛ የምግብ እርዳታ ከታለመለት ዓላማ ውጭ መዋሉና ለገበያ መቅረቡን እንደዚሁም በአንዳንድ ሁኔታዎችም ወደ ውጭ ሀገር ጭምር መላኩንም ብሉምበርግ ተመለከትኩ ያለው ሰነድ አሳይቷል ይህንን ተከትሎ ዩስአይዲ በመላው ኢትዮጵያ በግጭትና በድርቅ ምክንያት በእርዳታ ጥገኛ ለሆኑ በሚሊዮኖች ለሚቆጠሩ ሰዎች የሚያቀርበውን የምግብ እርዳታ መቋረጡን ያሳወቀ ሲሆን መንግስት ግን ውሳኔውን ተቃውሞታል በተመሳሳይ ከዚሁ የእርዳታ ምግብ አቅርቦትን ከታሰበለት አላማ ውጪ ተጠቅሟል በሚል ስሙ የተነሰ የመከላከያ ሰራዊትን በተመለከተም የኢትዮጵያ ሀገር መከላከያ ሚኒስተር ባወጣው መግለጫ የቀረበበትን ክስ እንግዲህ አስተባብሏል ሚኒስቴሩ እንዳለው ሰራዊቱ አስፈላጊ አቅርቦት እና ድርጅቱ ያለው መሆኑን አመልክቶ በመሆኑን በውስጡ ለእርዳታ ተብሎ የቀረበን ስንዴ የሚጠቀም የሚጠቀም ተቋም ወይንም ዩኒት ወይንም ወታደር የለም ሲል ነው እንግዲህ ተቃውሞውን አሰምቷል ሲል ቢቢሲ በማህበራዊ ድረገጹ ላይ አጋራን ወደ መጨረሻ መረጃ ስናልፍ አውሮፕላን ተከስክሶ በአማዞን ጫካ ለ ቀናት የጠፉት ህጻናት በህይወት መገኘታቸው ተነገረ ላርባ ቀናት ያል ጠፍቶ የነበሩት የአንድ ቤተሰብ አባላት ህጻናት ናቸው ተሳፍረውበት የነበረው አውሮፕላን በኮሎምቢያ አማዞን ጫካ ውስጥ ተከስክሶ ከአንድ ወር በላይ ጠፍተው የቆዩት አራት ህጻናት በህይወት ነው የተገኙት እንግዲህ ለአርባ ቀናት ያህል ጠፍቶ የነበሩት የአንድ ቤተሰብ አባል የሆኑ የ13 የ9ጠኝ የ የአንድ ዓመት ልጆች ናቸው አውሮፕላኑን የተሳፈሩት ከእናታቸው ጋር ሲሆን እንደ አውሮፓውያን አቆጣጣር በግንቦት አንድ ነበር የተከሰከሰው እናታቸው አብራሪው አብራሪውና አጋር አብራሪው በአደጋው ምክንያት ሞተዋል የኮሎምቢያው ፕሬዝዳንት ጉስታቮ ፔትሮ እንዳሉት ልጆቹ ለሳምንታት ከተፈለጉ በኋላ መገኘታቸው መላገሪቱን ያስደሰተ ነገር ነው ተአምራይ ቀን ያሉት ፕሬዝዳንቱ ብቻቸውን ነበሩ ራሳቸውን በህይወት ያቆዩት በራሳቸው ጥረት ነው ታሪክም ይዘክራቸዋል ሲሉም አክለዋል እነዚህ ልጆች እንግዲህ የሰላም ልጆች ናቸው የኮሎምቢያ ልጆች ናቸው ብለዋል ፕሬዝዳንቱ የአገሪቱ ወታደሮችና ቀደምት ማህበረሰቦች ልጆቹን ለማዳን ሲረባረቡ የሚያሳዩ ፎቶዎችም ወጥተዋል ልጆቹ ለአርባ ቀን ጠፍተው ነበር ህክምናውም እየተሰጣቸው ነው ፕሬዝዳንቱ ከልጆቹ አያት ጋር መነጋገራቸውንና አያትዮ የልጅ ልጆቻቸውን እናት የሆነችው ደን እንደመለሰቻቸው መናገራቸው ተገልጿል ወደ መዲናዋ ቦጎታ ሲወሰዱ አምቡላንስ እየጠበቃቸው ነበር ሴስና የበረራው ቁጥር 26 ከአማዞን አራርኩራ ተነስቶ ወደ ሳን ዴል ጓቮራ እየተጓዘ ሳለ ነው እንግዲህ የሞተር ችግር ገጥሞት ይወደቀው በአደጋ ህይወታቸውን ያጡት ሶስት ሰዎች አስከሬን አውሮፕላኑ የተከሰከሰበት ቦታ ተገኝቷል ከሲቪል አቪዬሽን የወጣው ቅድመ መረጃ እንደሚጠቁመው ህጻናቱ ከአደጋው ተርፎ ጫካው ሲኳትኑ ከርመው ነው የተገኙት ፍለጋው ከተጀመረ ሳምንታት ተቆጥረዋል የአደጋ ጊዜ ሰራተኞቹ ልጆቹ ለዋቸ ሄዱ እያገኙ ነበር ይሁዳ ጠርሙስ መቀስ ማስያዣ ማስያጃና ጊዜ የመጠለያም ተገኝተዋል ትንንሽ የግር ዱካዎች መገኘታቸውም ተገልጸው ነበር እነዚህን መነሻ አድርገ ያደጋ ጊዜ ሰራተኞቹ ልጆቹን በህይወት እንዳሉ አውቀው ፍለጋው ተከይዷል ጫካውስ ጃጓር ባብና ሌሎች እንስሳትም ይገኛሉ እናታቸውም እንዲሁም አብራሪውና አጋር አብራሪው በአደጋው ምክንያት ሞተዋል ልጆቹ ሆቶቶ የተባለ ቀደም አባላት ናቸው ማህበረሰቡ እንደሚለው ልጆቹ በህይወት እንዲገኙ የረዳቸው ስለ ፍራፍሬ ያላቸው እውቀትና ጫካ ውስጥ ራስን የማዳን ክሎቶቻቸው ነው ቀደምት ማህበረሰቦቻቸውም ልጆችን ሲፈልጉ ቆይተዋል በሄሊኮፕተር የሴት አያታቸው ድምፅ ሲተላለፍም ነበር በወቶቶ ቋንቋ ልጆቹ በቀላሉ እንዲገኙ አንድ ቦታ እንዲቆዩ ነበር አያትየው ተናግረውም የነበረው ባለፈው ወር ልጆቹ መገኘታቸውን ፕሬዚዳንቱ ትዊት አድርገው መረጃው ስህተት ነው የሚል ትችት ተሰንዝሮባቸው ቆይተው ኋላ ላይ ለአደጋ ጊዜ ሰራተኞቹ የተሰጠው መረጃ ያልተረጋገጠ መሆኑን ተናግሯል ሲል ቢቢሲ በመረጃው ጊዜ እንግዲህ ተናግሯል ይህንንና መሰል መረጃዎችን ስታደምጡ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ